ሰላም ጤና ይስጥልኝ። የተከበራችሁ አድማጭ ተመልካቾቻችን እንዴት ቆያችሁ? ሰሞኑን እጅግ በጣም አሳዛኝ የሆኑ ክስተቶች በብራዚል ላይ እየተከሰቱ ይታያሉ። እንግዲህ አነጋጋሪ የሆነ በእምነታቸው ላይ ሲያካሂዱ ነበረ፣ ሰይጣን 666 የመሳሰሉ ነገሮችን በማክበር እንግዲህ ከጌታ ጋም ሲጓተቱ ነበረ። እነሱም በሚያመልኩት ስዕልና እንግዲህ በሚያስፈራራ ነገር ቀንድ ምናምን እየሳሉ እግዚአብሔርን የለም አይነት ነገር በሚነካ መንገድ ሲያከብሩ ነበረ። ባከበሩ በትንሽ ጊዜያት ውስጥ ደግሞ ምን አይነት ፈንጅ እንደወረደባቸው ከላይ ማለት ነው። እጅግ በጣም ነው የሚያሳዝነው። እነሱም ይኸው እንደምታዩት እንግዲህ እንደዚህ ነበረ ሲያከብሩ የቆዩት። ብራዚል እጅግ በጣም የሚያሳዝን ውርደት ነው በላያቸው ላይ እየሰሩ ያሉት። አንድ አምላክ እንኳን እንዳለ አያውቁም መሰለኝ። እንግዲህ እነሱ በሚሰሩትና በሚያመልኩት በሰይጣን ነው እንተዳደራለን ብለው ያሰቡት። ነገር ግን ሰይጣኑንም ቢሆን እያመለኩ ሌላን ነገር መንካት ቢተዉ አሪፍ ነበረ። እነሱ ግን እያደረጉ ያሉት ተግባር ትንሽ ከበድ ይላልና የሌላን እምነት በመንካት የእነሱን እንትን በማለት ነው ስዕል ሰርተው የሚጎተቱት። ያንን ባደረጉ ባከበሩ በትንሽ ቀናቶች ውስጥ ደግሞ ሀገራቸው በጎርፍና በመሬት መንቀጥቀጥ በመሳሰሉ ነገር ተጥለቀለቀች። እንደዚህ አይነት ቀንደም ቀንዳም ነገር እንኳን ለሕፃናቶች ስሎ ማሳየትና አምልኩ ብሎ ማስገደድም እጅግ በጣም ነው የሚያሳዝነው። እንግዲህ ለእነሱም ልቦና ይስጣቸው፣ አገራቸውንም ወዳለችበት እንድትመለስ እንመኛለን። እግዚአብሔር የለም ብለው የእግዚአብሔርን የሚመስል ስዕል ይዘውና ሌላ ቀንድ ያለበት ስዕል ይዘው እያወዳደሩና እየጎተቱ ነው የሚታዩት። ልቦና ይስጣችሁ ማለት እንወዳለን። አገራቸውም ወዳለችበት እንድትመለስላቸው እንመኛለን።